ካሳ ነገ ልንሄድ ነው። እንሂድ ልልሽ ነው። ቃሌን ልጠብቅ ነው። ፈታ ላያረግሽ ነው። ደስ ብሎኛል። ለምስ ትቶላ ለመሄድ ነው። ባይዘን ማርያም አረ ዩኒቨርሲቲ ማለት ሞቻት እንግዲህ በጉጉ ስንጠብቃቸው ትንሽ ዘግየት ብለዋል። እንግዲህ የባለመቻቸው ብሎ ይሆናል እና ጠዋትም ላይም ትንሽ ዘግይተዋል። እንግዲህ ብሩክ ውሳኔውን አከበረ። ሀይሚና ብሩክ ጉዞ ወደ የት? ጉዞ ወደ ሀዋሳ ብለዋል። በጣም ደስ ይላል። ብሩክ እንግዲህ ቃሉን ካከበረ ቆይቷል። ነገ ዛሬ በማለት ነው እና የመቶ ሺህ ሰብስክራይቧን እስከምታከብር ነበር የጠበቅኳት። አሁን ግን ክላስ ልትጀምር ስለሆነ በቃ መሄድ አለብን፣ ከዚህ በኋላ መዘግየት የለብንም ብሎ ቆርጦ ነገ ጉዞ ወደ ሀዋሳ ብለዋል። በጣም ደስ ይላል። ሰላም ቤተሰቦች፣ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቻናሌ ቤተሰቦች ቪዲዮን ስትጀምሩ በላይክ ጀምሩ፣ ላይክ አድርጉ፣ ሰብስክራይብ አድርጉ፣ እንዲሁም አበረታቱኝ። አዲሶች ደግሞ እጅግ በጣም አመሰግናለሁ፣ ቃል የለኝም። በጣም ቤተሰብ እያረጋችሁ ነው፣ ቪዲዮንም ላይክ እያረጋችሁ ነው፣ ሰብስክራይብ እያረጋችሁ ነው፣ ነባሮችን ሸር ላይክ እያረጋችሁ እያበረታታችሁ ነው። በእውነት እግዚአብሔር ያክብርልኝ፣ እጅግ በጣም አመሰግናለሁ። እንግዲህ ሀይሚና ብሩክ ስንጠብቃቸው ነበር እና ወደ 2 ሰዓት አይደል የተለቀቀው ቪዲዮ። ያው ወስነዋል፣ እንግዲህ ያው ከወሰኑ ቆይተዋል፣ ግን ወደ ሀዋሳ ለመሄድ ማለት ነው። እንግዲህ አዳዲስ ነገሮችንም ሰምተናል ዛሬ ማለት ነው ከሀይሚና ሀይሚ እንግዲህ ቆርጣ ተነስታለች አንድ ብላ እንግዲህ ለፍቅሯ በቃ አላደለ በእኔ የሚወሰን ነገር ራሴ ነው መወሰን የምችለው ብላ እንግዲህ ብዙ አዳዲስ ነገሮችን ሰምተናል። ቪዲዮዋን ሰምታችኋል ብዬ አስባለሁ። እንግዲህ ብሩክም ያው ዛሬም ቪዲዮን አይታችኋል እና ትንሽ እንደ ፕራንክ ጉዳይም ሲያረጋት ነበር እና ብሩክን በቃ ሀይሚን እኮ ካልነካካ ጸጉሯን ካልነካ ሀይሚን ፊቷን ካልነካ ዛሬ እንደውም አይታችኋል፣ ብዙ ነገር አይታችኋል። እዚህ ላይ ማለት አልፈልግም እና ብቻ ደስ የሚል የፍቅር ታይም ነው ያላቸው። እውነት ለመናገር በጣም ያስቀናሉ፣ የእውነት ነው የምላቸው እና ስለዚህ ሀይሚና ብሩክ እንግዲህ ምርጥ ጓደኛሞች ናቸው። ያው ብዙም ባናስጨንቃቸው ብዬ እንትን እላለሁ እና እንግዲህ ሀይሚዬ አዳዲስ ነገሮች ነግራናለች። ዩኒቨርሲቲ እንደምተር ነበር የምናውቀው፣ ነገር ግን ብሩክን ጥዬ መሄድ አልችልም፣ እናንተን ትቼ መሄድ አልችልም፣ ስለዚህ ኮሌጅ እዚህ ነው መማረው ብላለች ማለት ነው። እና እንግዲህ ወሰነች ማለት ነው። ይሄ ነገር ነው እንዴ ሲያስጨንቃት የነበረ? እኔ እንጃ አላውቅም። ይሄ ብቻ አይመስለኝም ግን በቃ ብዙ ነገሮችን እንዳሳካች ፍላጎቶቿን በሙሉ እንዳሳካች ዛሬ እንግዲህ አዲስ ነገር ነግራናለች እና በአጠቃላይ ብቻዋን ለመኖር ወስናለች። ያ ማለት ቤትም ተከራየች፣ ለብቻዋ ቤት ተከራየች፣ ግቢ ያለው ቤት እንግዲህ ቤተሰቦች እና አብርሽ እና ኤፋ ፈቀዱልኝ አለች። ያው በእርግጥ አይመቻትም ከትምህርት ጋር ማለት ነው። እንግዲህ በዋናነት ከዩኒቨርሲቲ የቀረችበት ከነሱ መለየት ከብዷት ነው። እውነት ለመናገር መለየቱ ይከብዳል። ቢሆንም ግን እንግዲህ የግል ኮሌጅ እየተማርሽ እና እዛ ግቢ ያለ ዩኒቨርሲቲ ስትሄጂ ምንም ነገር ልዩነት አለው ብዬ አላስብም። ግን ቢሆንም እንግዲህ ዋናው መማርሽ ነው። ኮሌጅም ተማርሽ ዩኒቨርሲቲም ሄድሽ፣ ዋናው ትምህርትሽን ግን ማቋረጥ የለብሽም፣ መማር አለብሽ። እንግዲህ እዚህ የሆነችው ያው ቀን ቀን ተናግራለች። ቀን ቀን ቪዲዮ ባለኝ ሰዓት ከነ ብሩክ ጋር እሰራለሁ፣ ማታ ማታ ደግሞ ክላስ ያስኩት ለራሴ ፍሪ ሁኜ እንዳጠና ፈልጌ ነው ብላለች። እንግዲህ ቤት ተከራይታለች። ያው ቤቱን አላዘጋጀሁትም። ሀዋሳ እንሂድና ሀዋሳ ቤትን ስንመጣ አብረህ መተህ ታግዘኛለህ፣ ቤቱን አብረን እናዘጋጃለን ምናምን እያለች ነበርና ውድ ቤተሰብ ሀይሚና ብሩክ ጓደኛሞች አይደሉም፣ ፍቅረኛሞች አይደሉም እያል ለምንል እንግዲህ ሊያፋጥመት ነው ልበል። ሮን ትንሽ እንዴት ነው ብቻ ደስ የሚል ነው ማለት ደስ የሚል በራሳቸው እየተገለጠ እየመጣ ነው እና እኛ ፍቅራቸውን ይፋ አድርጉልን እያልን ስንል ማለት ነው እኛ ፍቅራቸውን ይፋ ይሁንልን እያልን ስንል በእነሱ ጉዳይ ይፋ እየሆነ ስለሚመጣልን በጣም ደስ ይላል። እና እንግዲህ በዋናነት ሀይሚ ብቻዋን መኖር ጀመረች ማለት ነው። ያ ማለት ክላስ ተከራየች። ያው በእርግጥ ተማሪ ለራሱ ለብቻው ነው መከራየት ያለበት ለትምህርትም ማለት ነው።
ግን ብቻዋን ስትሆን ደግሞ አዲስ አበባ ላይ አሁን ላይ ያው ከባድ ነው። ብቻ ግቢ ያለው ነው ብላለች። ግቢ ያለው ከሆነ እንግዲህ ምንም አትሆንም ብዬ አስባለሁ። ብሩክ ራሱ ሲያስብ ነበር፣ እንዴት ከወንድሞችሽ ተለይተሽ ብቻሽን እንዴት ነው ራስሽን መጠበቅ አለብሽ ምናምን እያለች ነበር። ያው እሷ እንግዲህ ለፍሪደም ፈልጋ ነው፣ ያው ትልቅም ስለሆነች ትንሽ አይደለችም፣ ያው ለፍሪደም ፈልጋ ነው ማለት ለጥናትም ለምንም ፍሬ መሆን ፈልጋ ነው። እና እንግዲህ ፈቅደውላታል ማለት ነው። ብቻዋን ተከራየች፣ ብቻዋን መኖር ጀመረች። አዲስ አበባ የወዚህ ነው የምትማረው ማለት ነው እንግዲህ ኮሌጅ። ስለዚህ በምንም ታምር ከነብሩክ መለየት አልፈልግም፣ ይሄን ያደረግኩት ከአንተ ላለመለየት ፈልጌ ነው ብላለች። ብሩክም እንግዲህ ደስ ብሎታል። አሁን ክላስ ስትጀምሪ ክላስ ሳትጀምሪ የነበረሽን ታይም ስትሰጭኝ የነበረውን አደራሽን እንዳትነፍኝ እንድትሰጭኝ እያላት ነበርና ጊዜ እንድትሰጭኝ እያላት ሲል ነበርና ብቻ አሪፍ ነው እንግዲህ። ብዙ ነገር አይተንበታል በዛሬው ቪዲዮ ላይ ማለት ነው፣ በጣም ማለት ነው። እና እንግዲህ አላቅም፣ አንዳንድ ነገሮች ደግሞ ስለ ናታን ወደኋላ እምለው ይኖረኛል፣ ዛሬ ቪዲዮ ስለሰራ ማለት ነው። የውበሱ ቪዲዮ ለመስራት አስቤ ነበር፣ አልተመቸኝም፣ ጊዜ አላገኘውም ለማለት ፈልጌ ነው። ስለዚህ ዛሬ እንግዲህ ሀይሚ በጣም ደስ ብሏት የምስራች ልትነግረው ያ ሁሉ ማለት ጭንቀቷ አልፎ ይዋት እንግዲህ እንደዚህ ዛሬ ፈገግ ብላ፣ የዛሬው ቪዲዮ በጣም ነው የሚያምር፣ ፎቶቸው ምናምንና አለባበሷ ራሱ ሸንቀጥ ብላ ነው የመጣችና ያው ብሩክም እንግዲህ ከዚህ በኋላ ሀይሚ እንዳትጨነቅ፣ እንዳታስብ፣ ብቸኝነት እንዳይሰማት በምትፈልገው ሁሉ እኔ ያለው ብሏል። እንግዲህ ሀይሚ ደግሞ ትምህርቷን እዚህ ስትማር ከብሩክ አንድ የምፈልገው ነገር አለ ብላለች። ሲሄድ ሌላም ሰው ሊያደርሰኝ ይችላል፣ ስመለስ ግን ሁልጊዜ አንተ እንድታመጣኝ ነው የምፈልግ ብላለች። ዋው! እንደዚያ ከሆነ በቃ ጓደኝነታቸው የመጨረሻ ማለት ነው፣ የመጨረሻ ጠነከረ ማለት ነው። ብሩክ ነው የሚያመጣት ስትመጣ ይመስለኛል። እንግዲህ እንደዛ ብላለች። እሷ ፍላጎቷ ነው አንድም የቀረሽ ከብሩክ ላለመለያየት ነው በቃ በዋናነት ማለት ነው። እንዲህ ሀይሚ እኮ በጣም ነው የምትወደው ብሩክን። እውነት እኔ እዚህ ላይ አሁን መዋሸት አልፈልግም፣ ሀይሚ ብሩክን በጣም ነው የምትወደው ከሚባለው በላይ ማለት ነው። እና ብሩክም ይወዳታል፣ ግን ሞር የሀይሚ ይበልጣል። አዎ በጣም ነው የምትወደው። ስለዚህ ይኸው ከእናንተ ላለመለየት ፈልግን የቀረው አለች። እንግዲህ ዋናው ከተማርሽ ችግር የለውም። ሲቀጥል ደግሞ ያው ለብቻዋ መኖር ፈለገች፣ ያው ለጥናት ነው ብላለች። በእርግጥ ላይ መቻት ይችላል እነሱ ቪዲዮ ሲሰሩ እሷ ስታጠና፣ ያው ጩኸት ሀይምሮ ምናምን ጭል ያለ ቦታ ነው የሚያስፈልግ ለጥናት። እና ይሄ ሀሳቧን እደግፈዋለሁ። እንግዲህ ከትምህርት ቤት ስትሄድ ሌላ ሰው ቢያደርሳት፣ ስትመለስ ግን በዋናነት ብሩክ እንዲያመጣት ነው የፈለገችው ማለት ነው። ብሩክም እንግዲህ እናስብበታለን ብሏል። ብቻ ደስ ይላል በጣም ማለት የሀይሚ መሰረተ ነገሩ ከመጀመሪያው ማለት ነው ካሰበችው ከመጀመሪያው አንስቶ እስካሁን እስካለችበትና ለወደፊት እስከምታደርገው ድረስ የፍቅሯን ሁኔታ የሚደግፍ ነው። አስባችሁታል? ፍቅሯን የሚንድ ሳይሆን ፍቅሯን የሚያጠናክር ከብሩክም ላለመለየት ከወንድሞቿም ከነሙቢም ላለመለየት በቃ ማለት ቤት ከተከራየች ግቢ ያለው ቤት ከሆነ ምንም አትሆንም እና ችግር አይኖረውም። ስለዚህ በቃ እንደፈለገች ቪዲዮ ትሰራለች፣ ነፃነት ይኖረዋል ምናምን ነገር እና ደስ ይላል በጣም እውነት ለመናገር ማለት ነው። ስለዚህ ስለፈቀዱላትም አመስግናለች ቤተሰቦቿን ማለት እነ ይፋን ማለት ነው። እና እንግዲህ ከዚያ ሁሉ ጭንቀት አሁን ዛሬ በቃ ፎይ ብላ የምስራሽ ልነግር ነው የመጣው እያለች ለብሩክ ስትለው ነበር፣ ሰምታችኋል። እና አይ አሪፍ ነው በጣም ደስ ይላል። ሲቀጥል ወደ ናታን እስኪ ልለፍ፣ የተወሰነ ደቂቃ አለኝ። እና ናታን እንግዲህ ዛሬ አንድ ቪዲዮም ሰርቶ ነበር እና ዛሬ የተናገረውን ሰምታችኋል ብዬ አስባለሁ። በቃ እኔ እንጃ በጣም ፍቅር ይዞታል ማለት ይቻላል። እውነት ለመናገር እያለቀሰ እኮ ነው፣ እያለቀሰ ነው በጣም። እና እንግዲህ ያለው እሱ ምንድን ነው እኔ አጣብቀው ሲጠይቁት እኔ አውጥቼ መናገር አልፈልግም፣ መናገር ያልፈለግኩበት ምክንያት ያች ለእኔ ብዬ የማስባት ሰው የራሷ ህይወት አላት መሰል ጀምራለች መሰለኝ በሚል እንግዲህ መጀመሯንም ተጠራጥሯል ማለት ነው። ማለት እዚህ ላይ ግልጽ ነው የምናገረው፣
የሃይሚና የብሩክ ጓደኝነት ቀልድ ነበር እንዴ? አንተ ባለህበት ሰዓት ማለት ነው ናታን። አሁን ናታን በማፍቀሩ እኔ ያሳዝነኛል። እውነት ለመናገር ፍቅር ከባድ ነው። አታፍቅር አይባልም፣ ማፍቀር ኃጢአት አይደለም። ነገር ግን ያው ማለት ከብሩክ ጋር ያሉ ባሉበት ሰዓት ይሄ ነገር ከአንተ እንዴት ሊመጣ እንደቻለ እኔ አልገባኝም። ብቻ ግን መፍትሄው ምን እንደሆነ እኔ ግራ ገብቶኛል፣ የናታን ነገር ማለት ነው። እና ለወደፊት ግን ስልክ ደውዬላት የምታነሳልኝና የምንስማማ ነገሩን የምንፈተው ይሆናል ሲል ነበረ። ለማንኛውም እንግዲህ ናታን ተረጋጋ፣ ወደ ራስ ተመለስ ማለት ነው።